ሁለተኛው ሀገር አቀፍ የክህሎት የቴክኖሎጂና የተግባራዊ ጥናትና ምርምር ውድድር ሲምፖዚየምና አውደ ርዕይ ተጀምሯል። መርሃ ግብሩ ክህሎት ያለው ዜጋ ለኢትዮጵያ ብልጽግና በሚል መሪ ሀሳብ ነው መካሄድ የጀመረው። አሁን ላይ በኢትዮጵያ ከ1600 በላይ የመንግስትና የግል የቴክኒክና ሙያ ተቋማት የሚገኙ ሲሆን ውድድሩ ከእነዚህ ተቋማት የተውጣጡ አሰልጣኝና ሰልጣኞች እንዲሁም ከመላው ኢትዮጵያ ከጥቃቅንና አነስተኛ ኢንተርፕራይዝ አንቀሳቃሾች በየደረጃው ተወዳድረው በክልል ደረጃ አሸናፊ የሆኑት የሚወዳደሩበት ነው። በዚህ ውድድር 391 ሰልጣኝ አሰልጣኞችና ከጥቃቅንና አነስተኛ ኢንተርፕራይዝ አንቀሳቃሾች ይሳተፋሉ ተብሎም ይጠበቃል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ሃይማኖት ኢያሱ በቀጥታ መስመራችን ላይ ትገኛለች። ሃይማኖት እንደምን ውለሻል? እስቲ በመክፈቻ መርሃ ግብሩ ላይ የነበረው ሁነትና በዚህ የውድድር ላይም የሚካተቱ ነገሮች ምንድን ናቸው የሚለውን ጠቅለል አድርገሽ መረጃውን ብታደርሽን። እሺ፣ አመሰግናለሁ አላዛር። እንግዲህ ሁለተኛው ሀገር አቀፍ የክህሎት የቴክኖሎጂ የተግባራዊ ጥናትና ምርምር ሲምፖዚየምና ምርምር ውድድር ሲምፖዚየምና ባዛር እንግዲህ በዛሬው ዕለት በቴክኒካል ዩኒቨርሲቲ ተከፍቷል ማለት ነው። የመጀመሪያው በ2011 የተደረገ ሲሆን ሁለተኛውን በ2012 ለማድረግ ታስቦ በነበረው እንግዲህ በኮቪድ-19 ሳቢያ መርሃ ግብሩን ማካሄድ አለመቻሉ ተነስቷል። እንግዲህ በዚህ የዘንድሮ ሲምፖዚየምና ባዛር ሲካሄድ እንግዲህ ክህሎት ያለው ዜጋ ለኢትዮጵያ ብልጽግና በሚል መሪ ሀሳብ ነው እየተካሄደ የሚገኘው። እንግዲህ በዚህ መክፈቻ መርሃ ግብር ላይ የሳይንስና ከፍተኛ ትምህርት ሚኒስትሩ ዶክተር ሳሙኤል ኡርቃቶ፣ የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። በዚህ ውድድር ላይ እንግዲህ የተለያዩ በሀገሪቱ የሚገኙ የቴክኒክና ሙያ ተቋማት ሰልጣኝና አሰልጣኞች ብሎም ደግሞ የጥቃቅና አነስተኛ ኢንተርፕራይዝ አንቀሳቃሾች በየክልሉ እንግዲህ በየደረጃው ተወዳድረው አሸናፊ የሆኑት ናቸው። እንግዲህ በዚህ ላይ ለአሸናፊዎች አሸናፊ ለመሆን የሚወዳደሩት ማለት ነው። በዚህ ውድድር ሲምፖዚየምና ባዛር ኤግዚቢሽን ላይ ማለት ነው እንግዲህ የሙያ ትምህርትን በማስተዋወቁ ረገድ ወጣቶች እንዲማሩ ብሎም ደግሞ ማህበረሰቡ ለዚህ ማለትም ለቴክኒክና ሙያ ስልጠና ትምህርት ያለውን የተዛባ አመለካከት መቀየር ዋና ዓላማው አድርጓል ማለት ነው። ከዚህ ባለፈም እንግዲህ ውድድሩ በቴክኒክና ሙያ ተቋማት ያሉ ሰልጣኝና አሰልጣኞች ብሎም ደግሞ የጥቃቅና አነስተኛ ኢንተርፕራይዝ አንቀሳቃሾች ያላቸውን ሌሎችም ደግሞ ክህሎት ያላቸው ዜጎች አቅማቸውን ለህብረተሰቡ እንዲያሳዩ ያግዛል ተብሎ ታምኖበታል። ከዚህ ባለፈም እንግዲህ አዳዲስ በዚህ ተሳታፊዎች ማለት ነው አዳዲስ የተለያዩ የፈጠራ ስራዎችን ይዘው የቀረቡ እንደመሆናቸው የተለያዩ ልምድና ተሞክሯቸውን እንደሚለዋወጡ ይጠበቃል ማለት ነው። እንግዲህ በመድረኩ ላይ የተለያዩ መልእክቶች ተላልፈዋል። ከዛ ውስጥ እንግዲህ የበለጸጉ ሀገራት ክህሎታቸውን እውቀታቸውን መነሻ በማድረግ የተለያዩ ቴክኖሎጂዎችን በመጠቀም ችግር ፈች የሆኑ ስራዎችን በመፍጠር ሀገራቸውን ቀይረዋል፣ የዜጎቻቸውን ህይወት ቀይረዋል፣ ሀገራቸውንም አሳድገዋል ማለት ነው። ታዲያ ሀገራቱ እንደዚህ የሆኑት መሰል እንደ ዛሬ እንደተከፈተው አይነት መሰል ውድድሮችን በማዘጋጀት ክህሎት ያላቸው ዜጎችን በመለየት በመቻላቸው እንደሆነ ተነስቷል። እንግዲህ አሁን ላይ ሀገሪቱ ለጀመረችው የለውጥ ጉዞ ማለት ነው ኢንዱስትሪዎችን ማሳደግ ዋናው ዓላማ ተደርጓል። እንግዲህ ይህንን ኢንዱስትሪዎችን ማሳደግ ያለ ክህሎት ኢንዱስትሪዎችን ማሳደግ እንግዲህ ክህሎት ያለውን ዜጋ በመፍጠር ዋና ክህሎት ባለው ዜጋ ማገዝ ያስፈልጋል ማለት ነው። እንግዲህ ብዙ ጊዜ የፈጠራ ስራዎች ይቀርባሉ። እነዚህ የፈጠራ ስራዎች ቀጣይነታቸው ብዙ ጊዜ ከፈጠራ ከመቅረባቸው ባለፈ ብዙም ተግባራዊ ሲሆኑ አይታዩ ማለት ነው። ይህንን ከማድረግ አንጻር እንግዲህ አሁን ላይ የቀረቡ በዚህ ውድድር ላይ የቀረቡ ችግር ፈች የሆኑ ስራዎችን ከተለያዩ ባለሀብቶችና ኢንዱስትሪዎች ጋር በማስተሳሰር ይሰራል፣ መስራት ላይ ትኩረት ተደርጎ ይሰራል ተብሏል። ይህ ውድድር እንግዲህ ከአስሩም ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ 391 የሚሆኑ ተሳታፊዎች እንደሚወዳደሩ ይጠበቃል። ይህ ውድድር እስከ ቀጣይ እሁድ ድረስ የሚቀጥል ይሆናል። አላዛር ኔጋ ያለ መረጃ ይመስላል።
ሃይማኖት ኢያሱ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ ከልብ እናመሰግናለን።